ምስባክ ዛቢ ጾም ሐምሻይ ሰንበት ዘደለ ዘይት ብግዕዝ መዝሙር ዳዊት 49 ፍቅሪ 2 እግዚአብሔር እሰ ገሃረ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ እግዚአብሔር እሰ ገሃረ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ እግዚአብሔር እሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ እግዚአብሔር እሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። ትርጉሙ በትግርኛ መዝሙር ዳዊት 50 ቁጥር 3 አምላክና ከመጽእ እዩ ግና ከሰላሂሉ አይኮነን ዝመጽእ ኣብ ቅድሚኡ ዝበላዕ ሓዊ ኣሎ ሂቦብላ ንፋስ እውን ይኸቦ። Psalms of David 50 verse 3. Our God shall come and shall not keep silence. A fire shall devour before him, and it shall be very tempestuous round about him. ጾምና ጸሎትና ተቀበለና እግዚአብሔር ለዓለም ዘጀብረና ጀምሩን ዘፈጽመና ለእግዚአብሔር ምስጋና ይብጻሕ አሜን።